ተጋዳላይ ተጋዳላይ ለአባስ በተገባደለ 2012 ዓ.ም ምረት የአማራና የትግራይ ህዝብ ለማጋጨት ያደረጉ ሙከራዎች አልነበሩ። የመሬት አስመላሽ ነጻውጪ ኮሚቴዎችና ሌሎች የተፈለፈሉ በማስማራት ተነገ የምትባል ፍጡር እስካለች ድረስ የአማራ ህይወት ከመስቀልቀል አይወጣም ይላሉ። የህዝቡን ስቃይ ለማራዘም ሙከራ ቢያደርጉም የአማራ ህዝብ ማጭበርበሩ ይቃጩ የራሳቸውን ችግር ፈትሹ ከትግራይ ህዝብ ጋርም አንድጋጭም እረፉ ይያለ የከፋ ጉዳት እንዳይደርስ በመታገሉ ለአማራ ህዝብ ያለን ክብር ደግመን መግለጽ እንፈልጋለን።